ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት እንዲህ እንዳልክ ነው። ይሄ ፊት ለፊት ላይ የምታዩት የእንዳልክ ኢንስታግራም ነው። እንግዲህ ወደ እንዳልክ ኢንስታግራም የመጣሁበት ዋናው ምክንያቴ እንዳልክ እንግዲህ ሰሞኑን አንድ አነጋጋሪ ነገር ይዞ መጥቷል። ምንድን ነው ይህ አነጋጋሪ ነገር? ስለ እንዳልኬ የማይገቡ ጥያቄዎችን ከሱ የማይጠበቅ ነገር ተናግሯል። እንዳልክ እኔ የማከብረው ልጅ በጣም ጎበዝ ልጅ ጥሩ ልጅ እንደሆነ ነው የማውቀው። ለመጀመሪያ ነው እንግዲህ እንዳልክ ላይ ስህተት ሳገኝ። ምናልባት ተከፍሎት ሊሆን ይችላል፣ ብር መቼም የማያደርገው ነገር የለምና በዛም ጉዳይ ሊሆን ይችላል ብዬ ገምታለሁ። ያ የራሴ ግምት ነው። ወይ ደግሞ ጓደኛው ስለሆነች በጣም አጨናንቀው ሊሆን ይችላል። ይሄ ምንድን ነው ጓደኛው መሆኗን ምን መረጃ አለ የሚባል ነገር እንግዲህ አይጠፋምና ከዚህ ውስጥ ስለ ፍሬ ህይወት የጻፈው ደብዳቤ አለ። ይሄን ነገር እናንተም አይታችሁ እውነትም ጓደኛው ነች፣ አይ ዝም ብሎም ሊሆን ይችላል የጻፈው ብላችሁ ፍርዱን የምትሰጡት እናንተ ናችሁ ማለት ነው። እኔ ያለውን ነገር ወደ እናንተ ማድረስ ነው። ግን ስገምት ግን ከእንዳልኬ ለፍሬ ህይወት እንዳልክ ይቀርባታል። እንዳልኬን ፈልጎ ከማግኘት ይልቅ ፍሬ ህይወትን ማግኘት ይቀለዋል ብዬ አስባለሁ። እንደዚሁም ደግሞ እንዳልኬን ያን ሁሉ ጥያቄ የማይሆኑ የመለሰቻቸውን ጥያቄ ፊት ለፊት ላይ የታየውን ጥያቄ ከመጠየቅ ይልቅ ፍሬ ህይወት ጋር ደውሎ እውነት ነው ወይ ያለው ነገር ብሎ ፍሬ ህይወት እንዴት ነው ነገሩ ብሎ ፍሬ ህይወትን መጠየቅ ይቀለዋል። በነገራችን ላይ ኢንተርቪውም እያደረገ በዛ ስለ እንዳልኬም ባወራበት ሰዓት ላይ በእርግጠኝነት ፍሬ ህይወት እያየሽ ነው ብሎ ተናግሯል። እንደገና ደግሞ አድርሷት ብሏል። ስለዚህ ተነጋግሮ ነው የገባውና እያየችውም እንደሆነ በእርግጠኝነት ሲናገር ነበር፣ አምልጦትም ቢሆን። እንግዲህ ደግሞ ሌላ መረጃ አንድ አለ። ይሄ መረጃ ምንድን ነው? ለፍሬ ህይወት የጻፈው ነገር አለ። ይሄ ጽሁፍ ምንድን ነው የሚለው እውነት ትክክለኛነቱ ጓደኛነቱን ያረጋግጣል ወይ የሚለው ነገር እናንተ ማየታችሁ የምትፈርዱት ጉዳይ ይሆናል ማለት ነው። ወደ ጽሁፉ እንሄዳለን። ማየት ማመን ነው። መረጃን ይዞ መናገር አሪፍ ነው። ቅድም አይቼው ነበር፣ ጁን 5 ነው። መቼም አሁን በአሁን አጥፍቶት አይመስለኝም። እንግዲህ እዚህ ጋር እናቱ ነች። በጣም እንግዲህ ከእናቱ ጋር እንደዚህ የሆነ ሌላ ሰው ላይ ግን እንደዚህ አይነት ጥያቄ መጠየቅ ትንሽ ይከብዳል እና ከተጎጂ ጎን ብንሆን መልካም ነው እላለሁ። በተለያዩ ቦታዎች ኮመንት እያየሁ ነበረ፣ ኢትዮ ኢንፎ ላይም እንደዚሁም ደግሞ ኢትዮ ኢንፎ ላይ የሌሎችም ስለ እንዳልኬ የሰሩት ሰዎች ላይ ኮመንቶችን እያየሁ ነበር። ሰዎች የተለያየ ሀሳብ የሚሰጡ አሉ። ፍሬ ህይወትን ወግነው የሚናገሩ ሰዎች አሉ፣ ስለ ፍሬ ህይወት የሚያወሩ ሰዎች አሉና ፍሬ ህይወት አውቃ ነው የተደበቀችው፣ አምና ነው የተደበቀችው፣ እንዳደረገችው ሁሉ ነገር ስላወቀች ነው የተደበቀችው። እና እሷን ወክላችሁ የምትከራከሩ ሰዎች በሰው ላይ ቁስል ነው፣ በሰው ቁስል ላይ እንጨት እየከተታችሁ ነው እና ያላችሁት። እኔ ከአንድ ፊት ብቻ ሆናችሁ እዩት አይደለም የምለው፣ ይህንንም እንድታደርጉትም አልፈልቅድም፣ እንደዛም አልልም። ምክንያቱም ከሁለት ፊት ማየት መልካም ነው፣ ግን ፍሬ ህይወት አምናበታለች፣ እንዳደረገች አምናለች፣ ተደብቃለች፣ ፎቶዋን አሽሽታለች፣ ኢንስታግራሟን ፕራይቬት አድርጋለች፣ ፌስቡኳን አጠፋፍታለች፣ ቪዲዮቿን ፎቶዎቿን እንዳለ አነሳስታለች። ይሄ ምንድን ነው? ማመን ነው። እንዳልኬ ኢንተርቪው ባደረገች በደቂቃዎች ውስጥ የእነዚህ ሁሉ ነገሮች ነበሩ፣ አይቻቸዋለሁ ተመልሼ። አሁን ግን ሲታይ ግን የለም፣ በሰዓቱ ግን ነበሩ። እኔ እንዳልኬን የእሷን ኢንተርቪው አይቼ ገብቼ አይቻታለሁ፣ ፍሬ ህይወት አለ ሁሉም ነገር። አሁን ግን ብገቡ የትም ላይ እሷን አታገኟትም። በጣም ነው የሚገርመው። ለማንኛውም እንዳልክ እንግዲህ ከዚህ ቀደም እንዳልኬ ይሄን ጉድ ከማውራቷ በፊት ስለ እሷ የጻፈው ነገር አለ። በእርግጠኝነት ይህንን ጽሁፍ ያላየው ይሆናል። እንግዲህ እንዴት እንዳላጠፋው አላቅም። እንግዲህ ይኸው እንደምታዩት እንግዲህ የተሰጠው አምስት ነው፣ ጁን 5 ነው የጻፈው ማለት ነው። ይህን እንትን እንግዲህ እንዳልኬ ከተናገረች በፊት ነው። ምን እንደሚል እንግዲህ ያው ፊት ለፊት እያያቸዋት ነው። አጭር ጽሁፍ ነው። የኢንስታግራም አካውንቷ ተበልታለች። ስለዚህ እችን ልጅ እችን ቆንጆ ልጅ ለማለት ነው እንጂ ኮንጎ ነው ያላት። እችን ቆንጆ ልጅ ያዋቆ ነው እንደዚህ ያለው። ቆንጆም ኮንጎም ይባላል ብቻ ግን ያው እያሾፈ ነው ማለት ቆንጆ ምናምን ብሏል። ፎሎ አድርጓት ብሎ ነው እንግዲህ እዚህ ላይ እየተናገረው። ይሄ ልጅ ይህን ጽሁፍ እንግዲህ ሊናገር የቻለው ለምንድን ነው? ስለሚያውቃት አይደለም? ስለሚቀርባት አይመስላችሁም? ስለሚያውቃት
እናንተ የአንድ ሰውን ፎቶ ተጠቅማችሁ እንደዚህ እንደዚህ ነውና ኢንስታግራሟን እንደዚህ አርጓት እምትሉት ያንን ሰው መቀርቡት ጠፋብኝ እኮ ብላችሁ ከሳ ሰው ጋር አውርታችሁ ስለጠፋባችሁ ምክንያት ተነጋግራችሁ ነው አይ በቃ ችግር የለውም እንደዚህ እናረጋለን ብላችሁ ወይ ደግሞ አርጉልኝ እንደዚህ እንደዚህ ሆነብኝ ብላ ተነጋግራችሁ ነው እንጂ መታረጉት ዝም ብላችሁ አንስታችሁ አታረጉም። አንድ ይሄ ነው። ሁለተኛ ነገር ደግሞ በታዋቂ አርቲስቶች በጣም ብዙ ጊዜ ስለሚወጣ እሷነቷን እንኳን የሚያረጋግጠው ኮንታክት አርጎ ነው እንጂ በአርቲስቶች በሁሉም አርቲስቶች ሰዎች የተለያየ አካውንት ያወጣሉ። በጣም ብዙ አካውንት እንኳን ኢንስታግራም ምናምን አይደለም ዩቲዩብ እንኳን ይወጣባቸው ነው ያለው በሁሉም አርቲስቶች። ስለዚህ እሷነቷን አረጋግጧል እንዳልክ እሷነቷን አረጋግጧል እሷ መሆኗንም አውቋል። ስለዚህ አውርቶ በትክክለኛ አካውንቱ የሷ መሆኑን አካውንቱ መሆኑን አምኖ ነው ይሄን ነገር ያደረገው እንጂ ዝም ብሎ መቼም አያረግም በእርግጠኝነት። እና አሁን እንግዲህ ይሄ የሷ አካውንት ነው ማለት ነው ከእንደኬ ከመናገሯ በፊት የተደረገ ነገር ነው። ግን ወደዛ እንሂድ እስቲ ወደ ፍሬ ህይወት። ይሄም ፍሬ ህይወት እንግዲህ አዳርጓት ብሎ ማለት ነው እንዳለ ተቆላልፏል። ፖስት ያረጋችሁ ብታዩት የለም ተቆልፏል። ፎሎ ያረጋችሁ ብታዩት የለም ተቆልፏል። እንዳለ ሁሉም ነገር ተቆላልፏል ማለት ነው። ስለዚህ ልጅቷ አውቃ ነው የተኛችሁ። አውቆ የተኛን ቢቀሰቀሱት አይሰማም። በርግጥ እኔ ጓደኛዬ አይደለችም እዚህ ጋር አላረኳትም ፎሎ። ግን ይሄ ነው እንግዲህ እንዳልክ ትክክለኛ ጥያቄ አልጠየቀም። እንዳልክ እንደዚህ ነው ብለን የምናወራው ከልጅቷ ጋር ቀረቤት አለው ልጅቷ ልካው ነው ሌላ ምንም ሊሆን አይችልም። እንዳልክ መቶ እዛ ላይ ሊያወራ የቻለው ያን ሁሉ ነገር ያችን ምስኪን ልጅ ሊጠይቅ የቻለው ከዚች ጋር ቀረቤታ ስላለው ነው። ጥያቄ አይጠይቅ ማለት ሳይሆን ጥያቄውን ለመጠየቅ እውነትና ውሸትነቱን ለማረጋገጥ ትክክለኛነቱን ለማረጋገጥ ከፍሬህይወት ጋር ፍሬህይወትን ትቀለዋለች ብዬ አስባለሁ። ምክንያቱም ብዙ ጊዜ ከፍሬህይወት ጋር ይገናኛል ማለት ነው። እንደኬን ከማግኘት የእንደኬን ስልክ ሰዎችን አጠያይቆ ከቦታ ቦታ ተሯሩጦ የእንደኬን ስልክ አድሬስ ከመቀበል ይኸው ጓደኛውን ተቀብሎ ያለውን ነገር ማረጋገጥ ይችል ነበር ነው የኔ ጥያቄም፣ ወይ ደግሞ የኔ ከጽሁፉ እንደተረዳሁትም አንጻር ትቀርበዋለችና ይሄን ነገር ማድረግ ይችል ነበር። ለምንድን ያን ሁሉ ነገር እንደኬ ላይ ያደረገው? ከፍላው ከሆነ እንግዲህ ከፍላኛለች ይበልና ሁሉንም ሰው እንደኬንም ይቅርታ ይጠይቅ ለማለት እወዳለሁ። በእርግጥ እሷ መልስ ሰጥተዋለች። እኔ ግን ኢንስታግራሙ ላይ ችን ጽሁፍ ስላየው አንዳንድ በጭፍን ሰዎች የሚከተሉ ሰዎች አሉ በመንጋ ግር አትበሉ ምናምን ሲል ነበር። እሱም እንግዲህ ሰዎችን ለማሳት ወይ ከተጎጂ በኩል እንዳይሆኑ እንትን ለማለት እኔም እችን ጽሁፍ ስላየው ነው ወደ እሱ ወደ እናንተ ላደርስ የመጣሁት ማለት ነው። ስለዚህ መረዳት ትችላላችሁ። ከተጎጂ በኩል እንሁን። እንደኬን ከሚያፋጥታት እራሶች ጓደኛዋለች ፊትለፊቱ ላይ የሚፖስትላት የሚያወራት እሷን ይጠይቅና ልብ ካለው እሷን ያቀርብልን። ፍርድ ቤት ድረስም አይጠበቅብም እዛ ሄደህም ነገሮችን እንትን ለማለት ይሄን ለማለት ነው። በዛ በተረፈ ደግሞ እንግዲህ እንደኬ ወረቀቱን የምፈልገውን ደውዬላት ነበር እንደዚህ ብላ ነበር እንደዚህ የሚያስፈልገውን ወረቀት በሙሉ ልካለታለች። ሌላ ምን ፈለገ? መረጃ የፈለገውን መረጃ በሙሉ ልካለታለች። ግን ላከችልኝ አላለም። ባለፈው ሊቭ ላይ ሲያወራ ልካልኛለች ወረቀቱ እንደዚህ ሆነ እንደዚህ ሆነ አላለም። ደውዬ አግኝቻት ነበር መረጃ ፈልጋለሁ። መረጃ ተልኮልሃል እሱን አጠናክረ ጓደኛ ጋር ሄው ፊት ለፊት እንደምናውቀው እንግዲህ ኢንስታግራሟን የምታስተዋውቅ ለጓደኛዋ ጋር ደውለ የቀረውን ነገር አጣራ ለማለት ነው። መልካም ቆይታ። ገንቢ አስተያየታችሁን መልካም አስተያየታችሁን የእሷንም ኢንተርቪው የሰማችሁ የእሱንም ንግግር የሰማችሁ ሙሉን በስነስርዓት የሰማችሁ መልካም አሰባችሁን እንድሰጡኝ ስል ጠይቃለሁ። መልካም ቆይታ። ባይ ባይ።